በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዳዊት መዝሙር መዝሙር 91 እግዚአብሔርን ማመስገን መልካም ነው። ለኦሎይ ለስም ዝማሬ ማቅረብ በማለዳ ምህረትን በሌሊትም እውነትን ማውራት አስራውት አርባለው በበገና ከመስካና ጋራም በመሰንቆ አቤቱ በስራ ደስ አሰኝተኛልና በጅም ስራ ደስ ይለኛልና አቤቱ ስራ እጅግ ጥልቅ ነው ሐሳብም እጅግ ጥልቅ ነው። ሰነፍ ሰው አያውቅም ልብ የሌለው ይህንን አያስተውልም። ኃጢአተኞች እንደ ሳር ሲበቅሉ አመፃም ያደርጉ ሁሉ ሲለመልሙ ለዘላለም እንደሚጠፋ ነው። አቤቱ አንተ ግን ለዘላለም ልዑል ነህ። አቤቱ እነሆ ጠላቶች ይጠፋሉና አመፃንም የሚሰሩ ሁሉ ይበተናሉና ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል። ሽምግልናዬም በዘይት ይለመልማል። ዓይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስም ዝግባ ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። አምላኬ እግዚአብሔር እውነተኛ እንደሆነ ይናገራሉ፣ በእርሱም ዘንድ አመፃ የለም። ምስጋና ለእግዚአብሔር ይሁን። የዳዊት መዝሙር መዝሙር 92 እግዚአብሔር ነገሰ ክብርንም ለበሰ። እግዚአብሔር ኃይልን ለበሰ ታጠቀም፣ ዓለምንም እንዳትናወጥ አጸናት። ዙፋን ከጥንት ጀምሮ የተዘጋጀ ነው፣ አንተም ከዘላለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞች ቃሎቻቸውን ከፍ ከፍ አደረጉ። ከብዙ ውሆች ድምፅ ከባህርም ታላቅ ሞገድ ይልቅ እግዚአብሔር በከፍታው ድንቅ ነው። ምስክር እጅግ የታመነ ነው። አቤቱ እስከ ረጅም ዘመን ድረስ ለቤት ቅድስና ይገባል። ምስጋና ለእግዚአብሔር ይሁን። የዳዊት መዝሙር መዝሙር 93 እግዚአብሔር የበቀል አምላክ ነው። የበቀል አምላክ ተገለጠ። የምድር ፈራጅ ሆይ ከፍ ከፍ በል፣ ለትዕቢተኞች ፍዳቸውን ክፈላቸው። አቤቱ ኃጢአተኞች እስከ መቼ ይጓደዳሉ? ይከራከራሉ፣ አመፃን ይናገራሉ፣ አመፃንም የሚያደርጉ ሁሉ ይናገራሉ። አቤቱ ሕዝብህን አዋረዱ፣ ርስትህንም አስቸገሩ። ባልቴቲቱንና ዳሃደጉን ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም የያዕቆብም አምላክ አያስተውልም አሉ። የሕዝብ ደንቆሮች ሆይ አስተውሉ፣ ሰነፎችማ መቼ ይጠበባሉ? ጆሮን የተከለው አይሰማምን? ዓይንን የሠራው አያይምን? አሕዛብንስ የሚገሥጸው ለሰውም ሙቀትን የሚያስተምረው እርሱ አይዘልፍምን? የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። ለኀጢአተኛ ጉድጓድ እስኪቆፈር ድረስ ከክፉዎች ዘመናት ይወገድ ዘንድ አቤቱ አንተ የገሠጽኸው ሕግህንም ያስተማርኸው ሰው ምስጉን ነው። እግዚአብሔር ሕዝቡን አይጥልምና ርስቱንም አይተውምና ፍርድ ወደ ጽድቅ እስኪመለስ ድረስ ልበ ቅኖችም ሁሉ ይከተሏታል። በክፉዎች ላይ ለእኔ የሚቆም ማን ነው? አመፅንስ በሚያደርጉ ላይ ለእኔ የሚከራከር ማን ነው? እግዚአብሔር የረዳኝ ባይሆን ነፍሴ ለጥቂት ጊዜ በሲኦል ባደረች ነበር። እግሮቼ ተሰናከሉ ባልሆ ጊዜ አቤቱ ምረትህ ረዳኝ። አቤቱ ለልቤ እንደ መከራዋ ብዛት ማጽናናትህ ነፍሴን ደስ አሰኛት። በሕግ ላይ አመፅን የሚሠራ የአመፅ ዙፋን ካንተ ጋር አንድ ይሆናልን? የጻድቅን ነፍስ ያድቡባታል፣ በንጹሕ ደምም ይፈርዳሉ። እግዚአብሔር መጠጊያ ሆነኝ፣ አምላኬ የተስፋዬም ረዳት ነው። እንደ በደላቸውም እንደ ክፋታቸውም ፍዳቸውን ይከፍላቸዋል፣ አምላካችን እግዚአብሔርም ያጠፋቸዋል። ምስጋና ለእግዚአብሔር ይሁን። የዳዊት መዝሙር
መዝሙር 94 ኑ በእግዚአብሔር ደስ ይበለን ለአምላክ ለመድኃኒታችን ለልልንበል በምስጋና ወደፊቱ እንድረስ በዝማሬም ለርሱ ለልንበል እግዚአብሔር ታላቅ አምላክ ነውና በአማልክትም ሁሉ ላይ ታላቅ ንጉስ ነውና እግዚአብሔር ህዝቡን አይጠላቸው የምርዳርቻዎችን በእጁ ውስጥ ናቸው የተራሮች ከፍታዎች የርሱ ናቸው ባህር የርሱ ናት እርሱም አደረጋት የብስንም እጆቹ ሰሯት ኑ እንስገድ ለእርሱ እንገዛ በእርሱ ባደረገን በእግዚአብሔር ፊት እንበርከክ እርሱ አምላካችን ነውና እኛ የማሰማሪያው ህዝብ የእጁን በጎች ነንና በምድረ በዳ እንደተፈታተኑት እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ የተፈታተኑኝ አባቶቻችሁ ፈተኑኝ ስራዬንም አዩ ያችን ትውልድ 40 ዓመት ተቆጥቻት ነበር ሁሉ ጊዜ ልባቸው ይስታል እነርሱም መንገዴን አላወቁም አልሁ ወደ ረፍቴም እንዳይገቡ በቁጣዬም አልሁ ምስጋና ለእግዚአብሔር ይሁን የዳዊት መዝሙር መዝሙር 95 ለእግዚአብሔር አዲስ ምስጋናን አመስግኑ ምድር ሁሉ እግዚአብሔርን አመስግኑ እግዚአብሔርን አመስግኑ ስሙንም ባርኩ ለተለተም ማዳኑን አውሩ ክብሩን ለአሕዛብ ታምራቱንም ለወገኖች ሁሉ ንገሩ እግዚአብሔር ታላቅ ምስጋናውን ብዙ ነውና በአማልክትም ሁሉ ላይ የተፈራ ነውና የአሕዛብ አማልክት ሁሉ አጋንንት ናቸውና እግዚአብሔር ግን ሰማያትን ሠራ ምስጋናና ውበት በፊቱ ቅዱስነትና ግርማ በመቅደስ ውስጥ ናቸው የአሕዛብ ወገኖች ለእግዚአብሔር አምጡ ክብርንና ምስጋናን ለእግዚአብሔር አምጡ ለስሙ የሚገባ ክብር ለእግዚአብሔር አምጡ ቁርባን ያዙ ወደ አደባባዮችም ግቡ በቅድስናው ስፍራ ለእግዚአብሔር ሰገዱ ምድር ሁሉ በፊቱ ትነዋወጥ በአሕዛብ መካከል እግዚአብሔር ነገሰ በሉ እንዳይናወጥም ዓለምን እርሱ አጸናው አሕዛብንም በቅንነት ይፈርዳል ሰማያት ደስ ይበላቸው ምድርም ሐሴትን ታድርግ ባህርና ሞላዋ ይናወጡ በረሃ በእርሷም ያሉ ሁሉ ሐሴትን ያድርጉ የዱር ዛፎች ሁሉ በዚያን ጊዜ በእግዚአብሔር ፊት ደስ ይላቸዋል ይመጣልና በምድር ላይ ሊፈርድ ይመጣልና እርሱም ዓለምን በጽድቅ አሕዛብንም በቅንነት ይፈርዳል ምስጋና ለእግዚአብሔር ይሁን።